ሰላም ሰላም ዓለም ነኝ የቻናሌ ተከታታዮች ዛሬም ደግሞ በሌላ በጣም ምርጥ በሆነ ስራ መጥቻለሁኝ። እንደምትወዱት እርግጠኛ ነኝ። ዛሬ የምንሰራው ለየት ያለ የቆጭቆጫ አሰራር ነው የምንሰራው። በጣም ትወዱታላችሁ እርግጠኛ ሆኜ ነው የምናገረው። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። አሁን እዚህ ጋር የሚያስፈልጉኝ ግብአቶችን አዘጋጀሁኝ። የሚያስፈልገኝ ደረቅ ቃሪያ ነው። እዚህ ጋር እንደመጥመጣ ሁለት አይነት ቃሪያ ነው ለዛው የተጠቀምኩት 700 ግራም ማለት ነው። እቺኛዋ በጣም የምታቃጥለው ናት፣ እንደ መጥመጣ ነገር ናትና ይሄኛው ደግሞ ዛላው ትንሽ ከዚህኛው ከፍ ይላል። ሁለቱም ያቃጥላሉ፣ ግን ሞርኔ ኮምቢኔሽኑን በእንደዚህ ፈለኩኝ። ቀጫጭኗ በጣም ታቃጥላለች። ያው እኔ ቤት ውስጥ ሶስ በራሴ ነው እንደዚህ ሰርቼ የምጠቀመው በብዛት ማለት ነው። አሁን እዚህ ጋር ግላፍስ እናደርግና ስቴሙን ወይም ደግሞ ግንዱን ጭራውን ቆርጠን እናወጣቸዋለን። እስከ መጨረሻው ድረስ ተከታተሉ። እንደምታዩት አሁን ግንዱን እንዳለ አውጥቼዋለሁኝ። አሁን መቀቀያው ብረት ድስቱ ላይ አድርጌ ቆንጆ አድርጌ አጥቤ አዘጋጅቼ ቀቅለዋለሁ ማለት ነው። እዚህ ጋር ትንሽዬ ፍሬ ያለው ፍሬውን አልጥለውም። ለመጪ አመት እግዚአብሔር ለዛ ድርሰንና ለዛ ሰው ይበለን። ፍሬውን አስቀምጬ ለዘር እጠቀምበታለሁ። በጣም አሪፍ ቃሪያ ነው፣ የሚያቃጥል ስለሆነ አልጥለውም። እና በቀዝቃዛ ውሃ ቆንጆ አድርገን እዚህ ጋር አጥበን አቧራውን እናወጣለን ማለት ነው። ንጹህ ነው፣ ግን ያው እኛ ደስ እንድለን አጥበን በጣም ቆንጆ አድርገን አጥበን ማውጣት አለብን። አሁን ንጹህ ሆኗል። ውሃውን ደፍቼ ከዛ ውሃ በዛ አድርገን ነው መጨመር ያለብን። ትኩስ ውሃ በቦይል ውሃ ብትቀቅሉ ጥሩ ነው። እዚህ ጋር ሚዲየም ሃይ ላይ አድርጌ ቀቅለዋለሁ። ረጅም ሰዓት ይወስዳል። ለምን ደረቅ ስለሆነ በጣም መብሰል አለበት። ለበስት ሪዛልት ግን እንደኔ እንትን አትበሉ። ዛሬ ስለቸኮልኩኝ መስራት ስላለብኝ ነው በደረቁ የቀቀልኩትኝ። ኢደር ለ30 ደቂቃ ሶክ ማድረግ ወይም ደግሞ ኦቨርናይት ዘብዝፋችሁ ብታሳድሩ ሞር ሰዓት አይፈጅባችሁም። ለመቀቀልም ቶሎም የመብሰል እንትን አለው ማለት ነው። እሱ እስከሚበስልልኝ ድረስ እስቲ በሰላጣ ሰርቼ ነው ማሳያችሁ። ቆጭቆጫውን እንዴት በሰላጣ መብላት እንደምንችልም በሌላ ምግብም መስራት እንደምንችል መብላት እንደምንችል ለማሳየት ነበር። ያው ፒኮክ ለመስራት ነበር አላማዬ፣ ግን ያኛውን ጭንቅላቱን እና ጭራውን ስሰራ ቪዲዮን ኦን አላደረኩም ነበር። አም ሶሪ። ሌላ ጊዜ ያሳያችኋለሁኝ። በቃ ጀስት ፋን ለማድረግ ነው። በቃራው እስከሚበስልልኝ ድረስ እስቲ ክሪኤቲቭ መሆን ደስ ይለኛል አንዳንዴ። I'm kind of crazy እና ፒኮክ እንሰራለን። ፒኮክን በኋላ ለሰላጣነት እንጠቀመዋለን። ችግር የለም። ያው ምንድነው ጊዜ ትንሽ ትርፍ ሰዓት ስላለችኝ እንደዚህ ለምን ላድርግ ብዬ ነው። ስራ ስለሌለኝ ነው። ስራ ቢኖረኝ ይሄንን አላድርገውም። ለምን ጊዜ ይፈጃል። እና እዚህ ጋር በቃ ፒኮኩ ጭራውን ነው አሁን ቆራርጠን የምንሰራው። እስከ መጨረሻው ድረስ ተከታተሉ። አዳዲሶቻችሁ ብቅ ያላችሁ ካላችሁ ሰብስክራይብ የምትሏን ነክታችሁ ኦል የምትሏን ቤል ነክታችሁ ሁሌ አዳዲስ ቪዲዮ በመለቅበት ጊዜ ቶሎ ይደርሳችኋል ማለት ነው። I hope you enjoyed what I'm doing. Make sure subscribe, like. ለነባሮቻችሁ ደግሞ እግዚአብሔር አምላክ ክብር ያድርጋችሁ። ተባረኩልኝ። በጣም ነው የምወዳችሁ ማከብራችሁ። ሰፖርታችሁ አይለየኝ። እዚህ ጋር እንደምታዩት አሁን ፈዘሩን ወይም ጭራውን ነው የምንሰራው፣ የፒኮኩን ማለት ነው። ሌላ ጊዜ ቦዲውን እንዴት እንደቆረጥኩኝ ያሳያችኋለሁኝ። በቬጅቴብል በፍሩት ምናልባት እንደዛ አሳያችኋለሁኝ። ኢንጆይ
አሁን ጭራውን እንደዛ ዴኮር አድርጌ ጨረስኩኝ። ሞር ዴኮሬሽን ቃሪያ በኋላም ስለምጠቀም ያው ያስገዳል አንድ ላይ ሁለቱም አንድ ላይ ይሄዳሉ። ቃሪያውን አሁን ደግሞ ለዴኮር እጠቀማለሁ። ዋው ቢዩቲፉል ለገባ ጊዜ ሲኖራችሁ ጀስት ክሬት ማድረግ ከልጆቻችሁ ጋር እንደዚህ አይነት ነገር ኦኬዥናሊ ወዲን ምናምን ሲኖር እንደዚህ ወይም ደግሞ ሴሌብሬሽን እንዲህ በፍሩት በቬጅተብል ዴኮር አድርጋችሁ መጠቀም ትችላላችሁ። እዚህ ጋር እንግዲህ እንደምታዩት ከረጅም ሰዓት በኋላ ቃሪያ በስሏል በሚፈልገው አይነት ማለት ነው። አሁን ደግሞ በሃይ ስፒድ በጣም ብሌንዳችሁ ስትሮንግ እና እንትን ቆንጆ መሆን አለበት ይሄንን ለመፍጨት ማለት ነው። ያው ፈጭ ሽርክት ማድረግም ትችላላችሁ። እኔ ግን ላም ማድረግ ፈለኩኝ። በኋላ ሜቢ ምናልባት ከዚህ ላልሞም እችላለሁ። ግን አሁን በቃ ከሰራው በኋላ ማላመም ይቻላል፣ ችግር የለም። እዚህ ጋር ዝንጅብልና ነጭ ሽንኩርት አለኝ። ነጭ ሽንኩርት በጣም በዛ ማለት አለበት። ዝንጅብሉም ከዚህ ማብሳት ትችላላችሁ። እኔ ግን የለኝም፣ ያለኝን እጠቀማለሁ። ግን ይሄን በቂ ነው። ዱቄቱንም ማድረግ እችላለሁ ከፈለኩኝ፣ ዱቄቱ ስላለኝ ማለት ነው። ግን this one is enough። እንግዲህ ተከታተሉ። በዚህ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጓን እንዳትረሱ። ላይኳ ሁሌ ትረሳለች። ያው በቪዲዮ ዲስትራክትድ ሆነን እንረሳለን ሞስት ኦፍ ዘ ታይም። እኔ ግን ሁሌ ሰዎች ጋር ሲገባ ላይክ አድርጌ ነው በላይክ ነው የሚገባና እንዳትረሱ። የረሳችሁን ካላችሁ ወጣ ብላችሁ ላይክ፣ ሼር፣ ሰብስክራይብም ያላደረጋችሁ ሰብስክራይቧን ሂት አድርጋችሁ ቤተሰብ ሁኑኝ። ሁሌ በጣም ክሪኤቲቭ የሆኑ ነገሮችን አመጣላችኋለሁ ማለት ነው። እዚህ ጋር ደግሞ 2 ሰለሪ ያስፈልገኛል። እሱን ድቅቅ አድርገን እንከትፍና በኋላ ነው የምንጠቀመው። እዚህ ጋር ሰላንቾ ወይም ፓርስሊ እሱን መጠቀም ትችላላችሁ። ያላችሁትን ቬጅተብሎችን፣ ሊፎች፣ ኮሪያንዶ እሱን መጠቀም ትችላላችሁ ያላችሁትን። እኔ ግን በቃ ኦንሊ 3 ቬጅተብሎችን ብቻ ነው የምጠቀመው ለአሁን ለዚህኛው አሰራር ማለት ነው። በፊት በተለያየ ሞክሬዋለሁ። እስቲ በዛሬ ደግሞ በሰለሪ ሞክራለሁ። ዘይቱን ሞቅ ያደረኩበት ምክንያት ያው ውሃን ጨምርበትም በደንብ በርበሬውም እንትኑ ቆጭቆጫ ብዙ ስለሆነ ያስፈልገዋል እና ለረጅም ጊዜ ስለመቀመጥም ዘይት ስለሚያስፈልገው አትሊስት ይሄኛው ኦልሞስት ወር 2 ወር መጠቀም እችላለሁ። እና ዘይታችን እንደዚህ ፈልቷል። ነጭ ሽንኩርትና ዝንጅብሉ ጎልደን ብራውን ሲሆን እንጨምርበታለን። now cook it very well። አሁን እዚህ ጋር ደረቁን ግብአቶችን እጠቀማለሁ። አሁን ጨው ነው የምጨምረው። ጨው ወደ 4 የሾርባ ማንኪያ ጨመርኩበት። እዚህ ጋር ደግሞ ስኳር 1 ሻይ ማንኪያ ጨመርኩበት። እዚህ ጋር በጣም ላይት የሆነ ሶያ ሶስ አለኝ። ወደ 3 የሻይ ማንኪያ ጨመርኩበት። ዳርኩን መጠቀም ትችላላችሁ። እኔ ጨው እንዳይበዛበት ብዬ ነው ላይቱን ያደረኩበት። ከዛ እዚህ ጋር ደግሞ ቀጥላችሁ እንትን እንድል ቴስቱን ያጣፍጠዋል ቶማቶ ኬቻፕ 2 የሾርባ ማንኪያ ተጨምሩበታላችሁ። ይሄን መዝለል ትችላላችሁ ካልፈለጋችሁ ማለት ነው። ግን ማርማር አይልም። believe me it's good። አሁን እዚህ ጋር ደግሞ ከትፍ ያስቀመጥኩት ፓርስሊ ሰለሪ ያለኝ እሱን ጨመርኩበት። አንድ ላይ በደንብ አድርገን እናንተከትከዋለን። ችልነቱን እንዲያወጣው ያቃጥላል አይደለ? በጥሬው እንትን የተባለው እንዲያወጣ ችልነቱን ከቅመሞቹ ጋር እንድብላላ በደንብ ማብሰል አለብን። for 5 to 10 minutes. It's beautiful። አሁን በጣም እየበሰለልኝ ነው። አሁን ወደ ሰላጣ አቀራረቡ እንገባለን።
በዚህ ሰላጣ እንዴት እንደምንሰራው እንደምንበላው በሰላጣ መብላት እንችላለን። በጎረድ ጎረድ፣ በጥብስ፣ በጥሬ ስጋ፣ በራይዝ እኔ በተለያየ ነገር ነው በእንትን የምለው ምን በላው ቤታችን ውስጥ በጣም ፖፑላር ነው ማለት ይቻላል። እዚህ ጋር ቢትሩት ወይ ቀይ ስር፣ ካሮት እና ማንጎ እና ብሮኮሊ ሄድ ኦፍ ብሮኮሊ ነው ያለኝ። አሁን ደግሞ የምከትፈው ሌፍት ኦቨር ቢፍ ነው በኦቨን የተጠበሰ በጣም ቴስቲ ነው። ቀዝቃዛ ነው ከፍሪጅ ውስጥ አውጥቼ ነው እንትን ያደረኩት። ጠቆር ያለባችሁ እንግዲህ ትናንትና የተሰራ ነው እና በጣም ያምራል እንደዚህ። አሁን ቀደም የሰራናት ፒኮካችን ደግሞ አሁን ሰላጣ ልትሆን ነው። በጣም ይቅርታ ታምራለች ግን በቃ ወደ ውስጥ ልትገቢ ነው። ሶሪ all my hard work። አቤት አንድ ነገር ለመስራት እንዴት ጊዜ ይፈጃል፣ ለማፍረስ ግን ደቂቃ አያችሁት። እና ፕሊዝ ኢንጆይ አድርጉ ሰርታችሁ ይሄንን የቆጭቆጫ አሰራር ሰርታችሁ ትሞክሩት። እኔ በሰላጣ በራይዝ በምናምን የምሰራው ኦፕሽን በተለያየ ነገር ሰርታችሁ እንድትበሉ ነው። ኦልተርናቲቭ በእንጀራ ስፔሻሊ ትኩስ እንጀራ ጋገረ ሰው ማለት ነው። ዋው ወላ እንግዲህ ቆጭቆጫ ታውቃላችሁ ብዬ እንዴ የማይሰራ ሰው የለም መቼም ማለት አገር ቤት እናውቃለን። ቆጭቆጫ በጣም ነው የምወደው ነው። ይሄኛው ትንሽ ለየት ባለ መንገድ ነው የተሰራው፣ ግን በጣም ነው መጣፈጥ በጣም ከምላችሁ በላይ። ሰላጣዎቼ እንደዚህ በሚያምር መልኩ አዘጋጅቻለሁ። በጣም ነው የምወደው ይሄንን ሶ ላቭሊ። እዚህ ጋር አተር አልነገርኳችሁም፣ አተር ነው ፍሮዝን ፒስ በፈላ ውሃ እንትን ብዬ ነው አልቀቀልኩትም፣ ዘፍዝፌው ለተወሰነ ጊዜ። እዚህ ጋር እንደምታዩት ቆጭቆጫዬ ደርሷል። በኤር ታይት ኮንቴነር አድርገን እንትን እንላለን። ብዙ ስለሆነ ኮንቴነሩንም በኋላ ቀይረዋለሁ አይበቃኝም ያለኝና አሁን ጀስት ለማሳየት በጣም ምርጥ በጣም ምርጥ ቺሊ ፔስት ነው። ፕሊዝ ትራይ። እንደ ዲፕስ መጠቀም ትችላላችሁ። አሁን እዚህኛው ሳላድ ሲዝኒንግ ሰርቼ አስቀመጥኩታለሁ ፍሪጅ ውስጥ ማለት ነው። በኋላ አሳያችኋለሁ እሱን። አሁን የቆጭቆጫውን ስጋውን ዲፕ እያደረግን ወይም ደግሞ ብሮኮሊውን ዲፕ እያደረግን መብላት እንችላለን በምንፈልገው መልኩ ማለት ነው። ከፈለኩኝ አረግበታለሁ ሰላጣዬ ላይ እንደዚህ ከእንትን ጋር ማለት ነው ከፒኮኩ ወይም ደግሞ ከኩኩምበር ጋር። እዚህ ጋር ነጭ ሽንኩርት የነጭ ሽንኩርት ኢንፊውዝ የተደረገ ዘይት አለኝ። ፕሊስ አንድ ሻይ ማንኪያ ሰሰሚ ሲድ ወይ ሰሊጥ ዘይት አለኝ። ሎሚም ጨምሬበታለሁ ስላልታየ ነው ይቅርታ። የሎሚ ጭማቂ በጣም አሪፍ። እቺ ልጅ እንደው ቃሪያ ምላሷን አቃጥልም ወይ ሆዷን አቃጥልም እንዳትል፣ እኔ የሚያቃጥል ነገር በጣም ነው የምወደው። ፒኮኩ የኔ ነው፣ ልጄም ትወዳለች። ቀዩን ቃራ ማውጣት ትችላላችሁ ሞር ቺሊ የማትወዱት ከሆነ ማለት ነው። እዚህ ጋር ደግሞ ሌላ ትንሽዬ በሌላ ነገር ሰርቼ ደግሞ አሳያችኋለሁ። በዚህ አጋጣሚም ደግሞ አብረን የተከልነው የስዊዲሽ ካቤጃችን እንደዚህ ደርሷል። ወይ ቆስጣ ነው ደርሷል። አሁን እሱንም ትንሽ እያሳየኋችሁ ቆርጠን አብረን ሰርተን በዚህ በሰራ ነው በቆጭቆጫ መብላት እንችላለን። በጣም ቴስቲ ነው። እንግዲህ ቤታችሁ ሰርታችሁ ስትተክላችሁ ጓራችሁ ስትበሉ በጣም ናይስ። ስፕሪንግ አኔኑ ደግሞ የተወሰነው ነገር የተወሰነችውን ነቅዬ ሁሉም ደርሷል፣ እየደረሱ ናቸውና አሁን አብረን ገብተን እንሰራለን። አጥቤ ከትፌ ይኸውላችሁ አሁን እየጠበስኩኝ ነው። ያው ስቴፕ ባይ ስቴፑን አላሳየኋቸውም ስለምታውቁ እና እዚህ ጋር ስፕሪንግ አኔንን በጣም ሽታው ለራሱ ለየት ያለ ነው። እውነት ኦርጋኒክ ለካ መባለው ነገር በሽታው ለራሱ ይታወቃል። ቴስቱን ተውት፣ ሽታው ለራሱ በጣም አሪፍ እና በጣም ሲምፕል ወይ ነው የምሰራው። እዚህ ጋር ደግሞ በቆጭቆጫውና በቲማቲም ሶስ የሰራሁት የቀቀልኩት ራይዝ አለ። በጣም ምርጥ ጣፋጭ
ራይስ ነው። እሱንም ሌላ ጊዜ ሰርቻ አሳያችኋለሁ። አሁን የጠበስናትን ጎመን ከላዩ ላይ እናደርግና ትንሽዬ ቆጭቆጫውን ከዳር አድርጌ አብሬ እበላለሁ። እየተባረከ ይሁንላችሁ። በጣም መጣፍጥ ምግብ ነው። ፕሊዝ ሰርታችሁ ትሞክሩት። እንደምትወዱት በጣም እርግጠኛ ነኝ። እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋው እንዳትረሱ። እዚህ ጋር ደግሞ እንግዲህ ይሄንን አልሜው ፈጭቼዋለሁ። እቃውንም ቀይሬዋለሁ። ይሄንን አሁን አትሊስት ለ2 ወር ተጠቀምበታለሁ። በማንኛውም በምንም መብላት ትችላላችሁ። እዚህ ጋር ደግሞ ቅድም እንደነገርኳችሁ ሰላጣ ሲዝኒንግ አለኝ ቤተሰቦቼ ማስቀመጠው። እንግዲህ 3 ቀን ነው 4 ቀን ነው ከሰራሁት። ኦልሞስት አልቋል። እንዴት እንደሰራው ለማየት ከፈለጋችሁ ኮሜንት ላይ አስቀምጡልኝ፣ እሰራላችኋለሁ። እንግዲህ እግዚአብሔር አምላክ ያክብራችሁ። እንደዚህ ሰርታችሁ ተጠቀሙበት። ስለተከታተላችሁ ከልቤ አመሰግናችኋለሁ። ፈጣሪ አገራችንን ሰላሟን፣ ፍቅሯን ይመልስልን። ሰላም ቆዩልኝ። ቻው